ሰላም ሰላም፣ እንዴት ናችሁ? ተመልሼ መጥቻለሁ። ያው የመቀሌን ጉዳይ ተመልሼ አብዴት አድርጋችኋለሁ ብዬ ነበርና አዳዲስ ነገር ሲመጣ አመጣላችኋለሁ ብያለሁ። አዲስ ነገር መጥቷል። ይህ መግለጫ ከመንግስት ትግራይ የወጣ ነው። ከትንሽ ደቂቃዎች በፊት የመንግስት ትግራይ በመቀሌ ውስጥ ወደ ቦታው እንደተመለሰ መቀሌን ሙሉ ለሙሉ እንደተቆጣጠሩት በእጃቸው ስር እንደሆነ ሴኩሪቲውም ሁሉ ነገር ጥበቃውም በእነሱ ውስጥ እንደሆነ እና የትግራይ መንግስት በህዝብ የተመረጠው መንግስት ተመልሶ ቦታው ላይ እንደ ተመለሰ ነው የደረሰ ዜና የሚያመለክተው እና ይሄ በእርግጠኛው ነው። ትግራይ እንግዲህ አሁን የቀሩትን አገር ውስጥ ርዝራዦች ማጽዳትና በኤርትራ በኩል ያለውን ደግሞ እና በአማራ በኩል ያለውን ነገር አሁን በቅርብ በትንሽ ቀናቶች ውስጥ ይሄ ነገር መፍትሄ እንደሚገኝለት ብዬ አስባለሁ። ለምን ያው ኢትዮጵያው ምንም ኮምፕሊትሊ ወገቡ ተሰብሯል። ምንም ካሁን በኋላ እንደ ሚሊተሪ መንቀሳቀስም አይችልም። ኤርትራውም እዛ ላይ ነው፣ ጫፍ ላይ ነው፣ ምንም አልቀረውም እና ካሁን በኋላ ጨዋታው አልቋል ነው። ለኢሳያስ እና አብይ ያሰቡት የጄኔሳይድ የዘር ማጽዳት በትግራይ ውስጥ ሊሳካላቸው አልቻለም። ሁለቱም ተሸንፈዋል እና እነሱ ነው የተንበረከቁት ማለት ነው። በሌላ በኩል አብይ አህመድ እንዲያደራድሩት ከቲፒኤልኤፍ ጋር እንደጠየቀ አብይ አህመድ እና አብርሃም በላይ የሚባለው ባንዳ ሁለቱ ከተሸነፉ በኋላ መደራደር አለ እንዴ? ካሁን በኋላ የምን መደራደር ነው? እጃቸው ላይ ገብቷል። አሁን የቀረው ትንሽ ረዝራዥ ነው እንጂ እነሱን እያሯራጡ መልቀም ነው እንጂ ካሁን በኋላ ጦርነቱ አልቋል። በትግራይ መከላከያ ሰራዊት ድል ጦርነቱ ተፈጽሟል ማለት ነው እና ይህንን ይዤላችሁ የመጣሁት አሁን። ሌላም ነገር አዳዲስ ነገር ካለ ይዤላችሁ እመጣለሁ። ስለተከታተላችሁ በጣም ነው የማመሰግነው። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ያቀነ የለይ ተጋሩ ደስ ብለ ሀጎሲው ዘሎ ሎሚ ናይ ትግራይ መንግስቲ አቦቱ ተመሊሱሎ እንኳን ደስ በለና ደስ በለኩም ግብል ፈቱ አወትነ ትግራይ ያቀነ የለይ በካሊ ቪዲዮ እስከምንራቀብ ትግራይ ተወጡ።